የኢትዮጵያ የደን ሽፋን ለማሳደግና የተጋለጠውን የአገሪቱን መልክዓ ምድር ወደ ነበረበት ለመመለስ ካለፉት 4 አመታት ወዲህ የተካሄደ የሚገኘው የአረንጓዴ ኢኮኖሚ ልማት መሻሻል እየታየበት መሆኑ ይነገርለታል። በዚሁ መሰረትም በተያዘው የክረምት ወቅት ይኸው የአረንጓዴ አሻራ መርሃ ግብር ተጠናክሮ ቀጥሏል። የአዲስ አበባ ከተማ አስተዳደር የምርታማነት ማሻሻያና የልዕቀት ማዕከል አመራሮችና ሰራተኞችም በለገዳዲ ለገጣፎ ቴክኒክና ሙያ ኮሌጅ ግቢ 4ኛውን የአረንጓዴ አሻራ ችግኝ ተከላ መርሃ ግብራቸውን አካሂደዋል። የማዕከሉ ዲን አቶ ተፈሪ ፈይሳ በአካባቢ መልካ ምድር ላይ ለውጥ የሚያመጡ የሀገር በቀል እጽዋቶችንና ለምግብነት የሚያገለግሉ የፍራፍሬ ችግኞችን መትከላቸውን ገልጸዋል። ሀገር በቀል የሆኑ ከሀገር በቀልነትም ባለፈ ደግሞ ለምግብነት ሊውሉ የሚችሉ በሙያተኛ ቋንቋ እነዚህ አግሮፎረስትሪ የሚባሉ ዛፎች ላይ ትኩረት የተደረገ የችግኝ ተከላ ፕሮግራም ነው እያካሄድን ያለ ነው። ክፍት መሬቶችን እየፈለግ ሜሞራንደም ኦፍ አንደርስታንዲንግ እየተፈራረምን ነው። ከዚህ ከለገጣፎ ለገጣቢ ቴክኒክና ሙያ ተቋም ጋራ የማግባቢያ ስምምነት ተፈራርመን ነው። ይህን ችግኝ ተክለን አንሄድም፣ እናንከባክባለን። ማዕከሉ አሁን ላይ ለቴክኒክና ሙያ ተቋማት አሰልጣኞችና ለኢንዱስትሪ ባለሙያዎች የአቅም ግንባታ ስልጠናዎችን በመስጠትም ድጋፍ እያደረገ መሆኑን ያነሱት ምክትል ዲኑ ኢንዱስትሪዎች አካባቢን በማይበክል መልኩ ማደግ እንዲችሉ የችግኝ ተከላ መርሃ ግብሩ አስፈላጊ ነው ብለዋል። ከኛ የስራ ባህሪ ጋር ኢንዱስትሪን ከመደገፍ አኳያ አንዱ የድጋፉ ማዕከል የሚሆነው እንዴት አድርገው ኢንዱስትሪዎቻቸው ከአካባቢው ነው ስነ ምህዳር በማይበክል መልኩ ኢኮኖሚካሊም በአቅም ደረጃም እንዴት አድርጎ ማደግ እንደሚችሉ እየደገፍናቸው ነው የምንሄደው ማለት ነው። የለገጣፎ ለገዳዲ ቴክኒክና ሙያ ኮሌጅ ዲን አቶ መልካሙ ገዛኸኝ የተቋሙ ማህበረሰብ ለሚተከሉ ችግኞች አስፈላጊውን እንክብካቤ ለማድረግ እየሰራ መሆኑን ገልጸዋል። ተማሪ አሁን ክላስ ሲገባ ከፍለ ነው የምንሰጠው ለእያንዳንዱ አባል ችግኙን እያስተካከለ እንዲንከባከብ ችግኝ ደግሞ እዚህ ጋር ወደፊት አሁን ምንትን ባይባል አግሪ ለመክፈት ወደፊት እቅዳለን። ፕላንት ወይም ደግሞ ክሮፕ ላይ ከፍተን እዚሁ ችግኙ ነው እያፈላ ወደፊት ለግቢውም ለህብረተሰቡም እንዲሰጥ ነው የምናደርገው። በችግኝ ተከላ መርሃ ግብሩ ላይ የተሳተፉ የአዲስ አበባ ከተማ አስተዳደር የምርታማነት ማሻሻያና የልዕቀት ማዕከል አመራሮችና ሰራተኞች በበኩላቸው የስራ ትስስር በመፍጠር በዘርፉ ለተሰማሩ አካላት የስራ እድል እየፈጠረላቸው መሆኑን ገልጸው ለሚተከሉ ችግኞች እንክብካቤ በማድረግ ማጽደቅ ይገባናልም ብለዋል። እንደ አገር ከተማችን አገራችን አረንጓዴ ውብና ለነዋሪዎቹ ምቹ እንድትሆን ነው አንደኛው ዓላማ። ሁለተኛው የስራ ትስስር መፍጠር ነው። ይሄ ችግኝ የሚያፈሉ ሰዎች ለኛ ሽያጭ የሚያደርጉበትን ሁለተኛ የዚሁ ነው አላማ ነው። ሶስተኛው ስራ እድል መፍጠር ነው። ይሄን ችግኝ ተክለን ብቻ አይደለም የምንሄደው፣ እኛ ራሳችን እዚህ ቀጥረን የሚንከባከቡትን ሰዎች የምንቀጥርበት አግባብ ይፈጠራል። እንደምታየው አካባቢ ላይ ችግኝ የለም። ይህ ደግሞ በቃ የኤር ፖሉሽን ችግሮች ስለማይከናወን ነው። እኛም ሆነ እዚህ ያሉ ማህበረሰብ በስነ ስርዓት መንከባከብ መቻል አለባቸው።